ከዛ በኋላ ደግሞ የአድዋ ተራራው ራስዋ የአድዋ ጣሊያን እዚህ ጋር ሲሰለፍ በፒክቸር የተነሳ ነው ይታዩኛል እነኛው ቢሆኑ ጀነራሎች የነበሩበት በጊዜ አካሄዳቸው በልዩ ልዩ የዓለም አቀፍ ወታደራዊ ትምህርት ቤቶች የሰለጠኑ ጥሩ አመራር የሚሰጡ ናቸው። አድዋ ማለት የኢትዮጵያ ጀግንነት የአፍሪካ ጀግንነት የተገለጸበት የጥቁር ህዝብ የደመቀበትና ይሄ ባለታሪኮች የበለጠ አስፋፍቶ ሊናገሩበት ይችላሉ ግን ልንኮራበት የምንችል መሆኑን ይገባኛል እኔ እና የማያውቁትን አገር ደግሞ ለመያዝ ወደ አፍሪካ በልዩ ልዩ አቅጣጫ በሰሜን አፍሪካ የተጓዙበት ናቸው። ምርጥ የሆኑ አይሮፕላኖችን ታጥቀን ምርጥ የሆኑ ታንኮችና መድፎችን ታጥቀን ነው አሁን እዚህ ደረጃ ያደረስነው። አድዋ ስንዘምት ነጭ ልብስ ለብሶ ከየቤቱ ትጥቁን ይዞ የሚዘምት ነው የነበረው። ከግብርናው ይነሳል፣ ናዝመት ሲባል ይሄዳል፣ ዘምቶ ይመለሳል። ወደ ግብርናው ይመለሳል። እንደዚህ ያለ የጠላቶቻችን እድገት አግኝቶ የኢትዮጵያ ሰራዊትም በዘመናዊ ሲማጎት የቆየ ነው። ሚዛናዊ ሰውም ነበሩ፣ አዋቂ ሰው ምሁር ናቸው እና ይሄን ድራማ አዘጋጅተውታል። ሰላም ጤና ይስጥልን ወደኛ ቲቪ አድማጭ ተመልካቾች እንደምን አላችሁ? ይህ የኛ እንግዳ የተሰኘው ፕሮግራማችን ነው። በዛሬው የኛ እንግዳ ፕሮግራማችን ብርጋዴር ጀነራል አሰፋ አፈሮምን ይዤላችሁ ቀርቤያለሁ። በወቅታዊ ጉዳይ ላይ ለመወያየት ለመጨዋወት እዚህ ስቱዲዮ ተገኝተዋል። እሳቸውን ከልብ እያመሰገንኩኝ በመጀመሪያ ግን ለአድዋ በዓል እንኳን አደረሳችሁ አደረሰን እያልኩኝ ቀጥታ ወደ ውይይቱ እገባለሁኝ። እናንተም አብራችሁን እንድትቆዩ ኮዲሁ እየጋበዝኩ መናፈሳህ ነኝ። መልካም ቆይታ ይሁንልን። ብርጋዴር ጀነራል አሰፋ ጥሪያችንን አክብረው ጊዜዎትን መስዋዕት አድርገው በአድዋ ዙሪያ ላይ ለመወያየት ፈቃደኛ ስለሆኑና እዚህ ስለተገኙ ከልብ አመሰግናለሁኝ። እኔም የበለጠ ማመስገን ያለብኝ እኔ ነው። ይሄ እድል ስለተሰጠኝ እጅግ በጣም ነው ማመሰግነው። ከዛም በላይ ደግሞ የበዓሉ ባለቤት የሆኑ ንጉሠ ነገሥት ምኒልክ 127ኛ ዓመት በዓል ምክንያት በማድረግ የማውቀውን የማምንበትን እንድገልጽ በዚህ በዓመት በዓሉ እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ። እኛም እናመሰግናለን። እድሜ ይስጥልን። እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ አይደል የሚባለው? እናርሱም እንግዲህ ከድሚውት ላይ የሚያቆትን እውቀት ጨልፈው ያካፈሉን ስለመጡ በድጋሚ አመሰግናለሁኝ። ወደ ውይይታችን ከመግባታችን በፊት ብርጋዴር ጀነራል አሰፋ ማን ናቸው? እስቲ ቁንጽል ነገር ንገሩን። እኔ ቀደም ብዬ እንደገለጽኩ ስሜ ብርጋዴር ጀነራል አሰፋ አፈሮም ነው። እንግዲህ እድሜ 81 82 እየሄደ ነው። አይመስሉም። ወደ ውትድርና የገባሁት ደግሞ የ18 ዓመት እድሜ ኖሮኝ ነው የገባሁት እና ከመጀመሪያ እስካሁን ድረስ በመኮንነት ሳገለግል ከምክትል መቶ አለቃ እስከ ብሪጋዴር ጀነራል ደረጃ ደርሻለሁ። በዚህ ህይወት ረጅም ህይወት ውስጥ 60 ዓመት ሂደት ውስጥ 4 ልጆች አሉኝ። ልጆቼ በሚገባ የተማሩ ናቸው። ሊሴ ገብረ ማርያም ፈረንሳይ ትምህርትና እንግሊዝ ትምህርት ነው የተማሩ። የት ሰርተዋል እርሶ? የት ነው ያገለገሉት? እንግዲህ ከመጀመሪያ ከሰለጠንኩበት የሰለጠንኩት ከኤርትራ ነው የመጣሁት እና ከኤርትራ መጥቼ የተካፈልኩት ሌላ እውቀት ሳይኖረኝ ሁለታ ገነት የሚባል ከዚህ ከአዲስ አበባ ምዕራብ የሚገኘው ማሰልጠኛ የመኮንኖች ማሰልጠኛ ዘኖ ግብቼ ለሁለት ዓመት አካባቢ በእጩ መኮንነት እና መሰረታዊ ወታደር ትምህርትና የመኮንነት የአመራር ትምህርት ተምሬ ነው የተመረቅኩት በግርማዊነታቸው። ከዛ ከኮርሴ ደግሞ አንደኛ በመውጣቴ በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ የወርቅ ቀበቶ እና ሌሎች ሽልማቶች ወርቅ ሰዓቶች ሰዓት አግኝቻለሁ። ለሳቸውም አሰልፌ እኔ በመመረቅበት ጊዜ ልክ የአፍሪካ አንድነት ድርጅት መጀመሪያ ዓመት
የአፍሪካ አመሪዎች የተሰባሰቡበት ጊዜ ነው። ስለዚህ ንጉሰ ነገስቱ ከነኛ ለአፍሪካ አንድነት ድርጅት ስብሰባ ከመጡት ሁለት የአፍሪካ ትላልቅ መሪዎች ይዞ መጥቶ በእንግድነት ነው የመረቁን። አንዱ የላይበሪያ አንዱ ደግሞ የአይቮሪ ኮስት ፕሬዚደንት ፎት ባኘ ነበሩ። እነሱ ናቸው የመረቁን። ሽልማቶችን አድርገውልኛል። ስለዚህ መጀመሪያ ስመጣ እኔ እንዳውም አማርኛ አላውቅም ነበር እና ተቸግሬ ነበር። ግን አማርኛ በስድስት ወር ችዬ እንደገና ከኮርሴ አንደኛ በመሆን ለመውጣት ችያለሁ በዛን ሰዓት። በጣም ደስ ይላል። ከዛስ በኋላ? ከዛ በኋላ እንግዲህ ምክትል መቶ አለቃ ከሆንኩ በቅድሚያ የተመደብኩት ምስራቅ ኢትዮጵያ ነው። ምስራቅ ማለት ሐረር ክፍለ ሀገር፣ በዛን ጊዜ ክፍለ ሀገር ነው ሐረር ክፍለ ሀገር። እና ተዘዋውሬ በኦጋዴን ሶማሊያ ኢትዮጵያ ማለት ነው እና ከሶማሊያ መቃዲሾም ከሶማሊያ እንግሊዝም ከፈረንሳይ ጅቡቲም ባሉት ጠረፎች ተንቀሳቅሼ በልዩ ልዩ እድሜት ውስጥ አገልግያለሁ እና በዛ የነበሩም ክፉም ደጉም ሁሉ ተሳትፌያለሁ። ጦርነትም በሰላምም ሰራዊቱን ህዝቡን በማስተዳደር ተሰልፌ አገልግያለሁ። ከዛ በኋላ ደግሞ ከዛ ካለሁበት ኦጋዴን ደግሃቡር ከሚባል በሶማሌ ጠረፍ በቀጥታ ወደ ጦር ኃይሎች ጠቅላይ መምሪያ ወይም መከላከያ ሚኒስትር በሚባለው ኢትዮጵያ ሆቴል በሚገኘው ላይ ለተመድቤ ሰርቻለሁ። በወቅቱ የነበሩ የኛ እኔ በምመደብበት ጊዜ ጀነራል አሰፋ አየነ የሚባሉ ፓይለትም ናቸው አየር ኃይልም ናቸው ምድር ጦር ናቸው እና በሳቸው ስር ለብዙ ጊዜ አገልግያለሁ። እዛ ቦታ በነበሩ ጀነራል ነጋ ተገኝ የሚባሉ ጎንደሬ ነበሩ። ሌሎች ጀነራሎችም ከልዩ ልዩ ከኤርትራም ከመጡ ከትግራይም ካሉ ከኦሮሞም ካሉ ሁሉ መሪዎቻችን ነበሩ እዛ። አሁን በዚህ አሁን ስትጠይቅኝ ትንሽ ጠለቅ ብለሽ ለጠየቅሽ ነው አውርቼውም አላውቅም። ይታዩኛል እነኛ ውብ የሆኑ ጀነራሎች የነበሩበት ጊዜ አካሄዳቸው በልዩ ልዩ የዓለም አቀፍ ወታደራዊ ትምህርት ቤቶች የሰለጠኑ ጥሩ አመራር የሚሰጡ ናቸው። በፈረንሳይ የሰለጠኑ፣ በአሜሪካ ሀገር የሰለጠኑ፣ በህንድ ሀገር የሰለጠኑ በልዩ ልዩ ኋላም ደግሞ በራሻም የሰለጠኑ መሪዎች ነበሩ። እዛ ውስጥ ነው እኔ በልጅነቴ የተቀላቀልኩትና መቶ አለቃ ሙሉ መቶ አለቃ እስከሆነ ይሁን ድረስ እዛ አገልግያለሁ። ጦር ኃይሎች ጠቅላይ መምሪያ ይሄ መከላከያ ሚኒስትር ማለት አሁን የተማዦር ሹም ማናው የሚገኙበት የአዲሱ መከላከያ ዘ ኤርፖርት ኦልድ ኤርፖርት ነው ያለ። ድሮ ግን እዚህ ኢትዮጵያ ሆቴል ነው የነበረ እና የተማዦር ሹም በዛን ጊዜ እነ ጀነራል ግዛው በላይነህ ሁለት የተማዦር ሹሞች አገልግያለሁ። የተማዦር ሹም ግዛው በላይነህና ሜጀር ጀነራል ነበሩ። ሌላ ጀነራል አሰፋ አየነ ደግሞ ሜጀር ጀነራል ነበሩ። እነኚህ የጦር ኃይሎች ጠቅላይ አዛዦች ናቸው የነበሩ። በዚህ አይነት ሁኔታ ነው እኔ ከዛ በኋላ ደግሞ አሰልጣኝ ነበርኩ በብዛት። ድሮም በወጣትነቴ ወታደር ነበር ማሰልጥነው፣ ወታደሮችን አሰልጥናለሁ በመስራቅ ግንባር ሶስተኛ ክፍለ ጦር በሚባለው ጦር ትምህርት ቤት አለ። እዛ ለሰራዊቱ የሚሆኑ ወታደሮችን አሰልጥናለሁ። ከነሱም ብዙ ጀግኖች ወጥተዋል። የኢትዮጵያ አየር ደህንነትም የሚጠብቁ የነበሩ ከነሱ መካከል ጀግንነት የሰሩ ሃይጃከሮችን የዓላማቸው እንዳይፈጸም ያደረጉ ከዛ ጦር ትምህርት ቤት ወጥተዋል ወታደሮቹ ማለት ነው። እና ከዛ በኋላ ደግሞ ታጠቅ ጦር ሰፈር ኢትዮጵያ በተወረረችበት ጊዜ በምስራቅ እዛም አንዳንድ ክፍለ ጦሮችን አሰልጥን ነበር። ታጠቅ ስጋ ሜዳ በሚባለው ነው በዚህ ታጠቅ ጦር ሰፈር። ሌላ ጊዜ ደግሞ ወደ መጨረሻው አሁን እንግዲህ ያደኩ ብሪጋደር ጀነራል ስደርስ ደደሳ
بتور ما سلطنيا أزاجهمكو ليلاق زين بيا بوتاو يتزاوركو بولو أسب نا ولو تغراي أواسان غندر أواسان سريتش الله يملو بوتا تزازوري مجم سراوي تكوني يتنكسا قسنو يمي سراونا የሰላሳ ዓመት የታሳለፍኩ ብትይኝ በጣም ሰፊ ነው የሚሆነው ስለዚህ ባጭሩ ግን ያረጋግጥኩት አገርም የለም ለማለት ይችላል በኢትዮጵያ ውስጥ እሺ ብርጋዴር ጀነራል አሰፋ ባጭሩ ህይወቱን በዚህ መልኩ ስላስቃኝ እግዚአብሔር ይስጥልኝ በጣም አመሰግናለሁኝ እንግዲህ ከርሶ ጋር የነበሩ በዱር በገደሉ ለሀገራቸው መስዋዕትነትን ይከፈሉ እጅግ በጣም ብዙ ናቸውና የነሱንም ነፍስ በክብር ያሳርፈልን አሜን አሜን እርሱም ደግሞ ከሁሉም ነገር ተርፈው ይሄው እዚህ ቁጭ ብለው አሁን ታሪክን እያጫወቱን ስለሆነ ፈጣሪን እናመሰግናለን እርሱም እንኳን ደህና መጡ ወድቃ አመሰግናለሁ እንግዲህ እርሱ የተጓዙበት የህይወት መንገድ አሁን ለምናነሳው ርዕስና ለምንጫወተው ጨዋታ ትልቅ ግባት ነውና ቀጥታ ወደ ውይይታችን እንግባ እሺ አድዋ ብለን እንጀምርና አድዋ ማለት ምን ማለት ነው ከስሙ ተነስተን ስለ አድዋ ታሪክ እስቲ ትንሽ አጫውቱን እንግዲህ አድዋ እኔ በሚከባላው ቆው የቻልኩት ተማሪም ሳለሁት እዛ አስመራ ተማሪ ሳለሁ ተማሪዎች ሆነን ኢንተር ስኩል ጉብኝት ስላለ በሰከንደሪ ስኩል በመማርበት ጊዜ ከአስመራ ተማሪዎች ተመርጠን ኳስ ለመጫወትም በአክሱም በአድግራት አድዋ ይሄ ሁሉ በአመት በአመት እንቅስቃሴ ይደረጋል እና መልካም የሆነ ግንኙነት ነበረ ከትግራይ ጋር ስለዚህ ኤርትራ ተማሪዎች የሃይ ስኩል ተማሪዎች ኢንተር ስኩል ጉብኝት አለ እዛም እነኚህ ቦታዎች አድዋ ስል አሁን ትግራይ ማለቴ ነው አድዋ በትግራይ ውስጥ የምትገኝ አንድ ወታደራዊ ቦታ ነች ማለት ነው እዛ ላይ ነው እንግዲህ የአድዋ ውጊያ የተደረገ የአድዋ በምንሊክ አደባባይ ፒያሳ ያለው ጊዮርጊስ ያለው አከብራለሁ በአድዋ ድልድይ ባለው ቦታ ላይ ሆኜ ማከብራለሁ በእነኚህ ቦታዎች ሳከብር ነው አይነት እዚህ የሚለኝ አድዋ ማለት የኢትዮጵያ ጀግንነት የአፍሪካ ጀግንነት የተገለጸበት የጥቁር ህዝብ የደመቀበትና ህይወቱን እንደ ኢትዮጵያ ከያለበት ከዚህ ከቅኝ አገዛዝ ለመውጣት ትምርት ያገኘው በአለም አቀፍ ደረጃ የሚታወቅ ስለሆነ ይሄ ባለ ታሪኮች የበለጠ አስፋፍቶ ሊናገሩበት ይችላሉ ግን ልንኮራበት የምንችል መሆኑን ይገባኛል እኔ ካነበብኳቸው ከተከታተልኩት ከልጅነት እስከ ዕውቀት ድረስ ካለው ታሪክ ሁሉም ታሪክ የተከበረ እና እኛና ፈረንጆቹም የምንላቸው እነሱም ፈረንጆች ነው የሚሉን ብለው ነው የሚናገሩ ፈረንጆች ማለት ግን በአጠቃላይ ሲከፈሉ በአውሮፓውያንን በአሜሪካውያኖች በሌሎች የእስያ አገሮችም በዚህ አይነት ሁኔታ ነው የሚታወቀው እና አድዋ ታላቅ ታላቅ የኢትዮጵያ የስም የወርቅ ስም ነው ብዬ ነው የምለው እኔ እሺ አዎ የኩራትም ነው እሺ የአድዋ ጦርነት ከየት ጀመረ ከየት ተነሳ በምን ምክንያት እስተጀመረ አዎ ይሄ ታሪክ የአድዋ ጦርነት ታሪክ ለዚህ ላሁን ላለበት ዝና ሊደርስ የቻለው በዛን ወቅት አፍሪካን መቀራመት የሚሉት በታሪክ ይታወቃል ፈረንጆቹ ከአውሮፓ ወደ አፍሪካ ለመያዝ ቦታ ለመያዝ የተንቀሳቀሱበት ዓለምን ለመግዛት ወደ አሜሪካም የተጓዙበት በባህር ጉዞ የጀመሩበት እና የማያውቁትን አገር ደግሞ ለመያዝ ወደ አፍሪካ በሊዩል ያቅጣጫ በምስራቅ አፍሪካ በደቡብ አፍሪካ በሰሜን አፍሪካ የተጓዙበት ናቸው ከነኚህ ከአውሮፓ አገሮች በብዛት የሚታወቁ በአገራችን አካባቢ ያሉ እንግሊዞች ፈረንሳዮች ጣሊያኖች በልጅሞች በኮንጎ የነበሩ እና እንደዚህ የመሳሰሉ
እንግሊዞች በያሉ በሱዳን በኩል ያነበሩ ጣሊያኖች በኤርትራና በሶማሊያ በኩል ቦታ ይዘው ያነበሩ ፈረንሳዮች በጅቡቲ በኩል ያነበሩ እነኚህ አፍሪካን አውቀው እነሱ እንደሚሉት ከሆነ አፍሪካን ከመሃይምነት ለማላቀቅ ነው መጣን የሚሉት በዚህ ሽፋን ግን ሀብቷም ያላትን ሁሉ ለመቀራመት አፍሪካ ለመቀራመት የመጡበት ጊዜ ነው ቀልድ አይደለም አፍሪካውያን ደሞ ተከላክለዋል ሞተዋል ግን የራሳችን ታሪክ ስለማውቀ ብቻ ኢትዮጵያውያን በሚገባ እነኚህን መክቶ ጣሊያኖችን መክቶ የመለሱበት ጊዜ ነበር ይሄ አድዋ ጦርነት ይባላል ኢትዮጵያ በሰሜን በኩል ብዙ ጦርነት አድርጋለች ጎልቶ የሚታየው ግን ይሄ ነው ከቱርኮችም አድርጋለች ከግብጾችም ጦርነት አድርጋለች ከጣሊያኖችም ጦርነት አድርጋለች ከሌሎችም እነኚ ፈረንሳዮችና እንግሊዞች ከሚባሉ ደግሞ በሱዳን በኩል በደቡብ ሱዳን ከመከፋፈላቸው በፊት ሌላ ደግሞ ሶማሊላንድ በሚሏት ሶማሊያናች በርበራ ባለበት ቦታ ማለት ሞቃዲሾ ማለት የሀርጌሳ እና በዚህ አይነት እንግሊዞች ደግሞ ኢትዮጵያን ያልያዟትም እንጂ ግብጽን ቅኝ ግዛት አድርገው አስተዳድረዋል ሱዳን ማለት ነው ሳይከፈሉ በፊት እንግሊዞች ኬንያን ይዘዋል እንግሊዞች ደግሞ ዩጋንዳንም ይዘዋል እነኚህ ሁሉ የኢትዮጵያ ዋሳኝ አገሮች ናቸው አሁንም ያሉ ናቸው እነኚህ በዚህ አይነት ሁኔታ ይሄ ጦርነት የተደረገ ከጣሊያኖች ይባል እንጂ እንግሊዞች ፈረንሳዮችና ጣሊያኖች ከሌሎች አውሮፓ አገር ሆነው እንዲቀራመቱ በአንተ ይሄን ያዝ አንተን ይሄን ያዝ ተባብለው ተስማምተው ለጣሊያን ፈቅደውለት ለኢትዮጵያ ምስራቅ አፍሪካ እንዲይዝ ፈቅደውለት የመጡ ስለሆነ ያው አንድ ላይ ናቸው በሐሳብ ደግሞ የበዛውን ለመያዝ ሲፈልጉ እርስ በራሳቸው ይሻኮታሉ ኢትዮጵያ ግን ይህን ሁሉ ተቋቁማ በአድዋ ድል በከፍተኛ ድምቀት ልታሸንፋቸው ይችላለች እሺ ወደ ማሸነፉ ጋር ከመሄዳችን በፊት የጦሩ ሂደት አሁን ፊቱት የተዘረጋ ካርታ ይታየኛልና እንዴት አድርገው ከየት ተነስተው ወዴት እንደመጡና የት ጋር የኛ ሰራዊቶች ደግሞ የአጼ ሚኒሊክ የመደባቸው ደግሞ እንዴት አድርገው ትንሽ ለመግቢያን ያህል ኢትዮጵያ በመንግስትነት ከተዋቀረችበት ጀምሮ አከባቢዋን ለመጠበቅ ጀግኖች ልጆች አሏት። ይሄ ስናስበው እኛ የረጅም እድሜ የ3000 ብለን በአብዛኛው ሲጠቀስ የምንሰማው ነው። ኢትዮጵያ 3000 ዓመት አላት ይባላል። 5000 ይዘልቃል። ታሪክ ይናገራል ይሄ ነገር። እዚህ ሁሉ ጊዜ ትብዛም ትነስም 1 ሚሊዮንም ትኖር 2 ሚሊዮን 10 ሚሊዮን አሁን የደረስንበት 120 ምናምን ሚሊዮን እስክትደርስ ድረስ አገር እየተከላከሉ እንደየወቅቱ ሁኔታ ባላቸው እየታጠቁ የመጡት ጀግኖች በእርሻ ላይ የተሰማሩ ጠላት ሲወራቸው ደግሞ በጥሪ እየከተቱ ሲከላከሉ የነበረበት ጊዜ ነው። አሁን እዚህ ጋር ያመጣሁት ከነ አጼ ቴድሮስ ከዛ በኋላ ደግሞ ዮሐንስ አጼ ዮሐንስ ከዛ አጼ ዮሐንስ ደግሞ ምኒልክ ባሉበት ሰዓት የጦር አስፋፈር የነበረ ነው ይሄ። ለምሳሌ ይሄና አሁን ያሉን በመቶ ሺህ የሚቆጠር ነው አሁን በአሁን ደረጃ ያደረስ ነው። በተለይ በደርግ እስከ ግማሽ ሚሊዮን ደርሶ ነበር። በዛን ጊዜ በኃይለ ሥላሴ በምኒልክም ወደ መጨረሻ አጼ ዮሐንስን ወደ ኋላ ሆኖ እዚህ ጋር 10 ሻለቆች ብቻ ኢትዮጵያን በሙሉ ያቺ የምናውቃት ኢትዮጵያ የምትባለው በ10 ሻለቆች ብቻ ስትጠበቅ ነው። አሁን ግን 10 ሻለቆች ሳይሆን 30 ክፍለ ጦሮች ለምሳሌ አሁን ሻለቃ ሲባል እስከ 600 ኃይል ያለው ነው።
بريغاد سيبال هولتشي اللون بنيا قوم درو هنا بنبركوبات كفلو طور سيبال دغمو 8000 اللون اهون يهولو تلاواوط قال اند مساري هونيتا اند سلطاني اند تكنولوجي ايه انتن بلوان تكنيكال سلوونه يوتادر تركم سلوونه كاند شاله كا 10 شاله قا تتطبق ينبرج قلف بوتاوت تنستا اهون ايتوبيان متتطبقو በጣም ከፍተኛ በሆነ ጦር ነው በተለይ በደርግ ጊዜ ወደ 35 ክፍለ ጦሮች ደርሰን ነበር በኃይለ ሥላሴም ጊዜ ከምንድነው የተነሳ በአራት ክፍለ ጦሮች አራት ክፍለ ጦሮች ማለት አንድ ክፍለ ጦር አራት ብሪጌድ ያለው ማለት ነው እና በዛው እንትን ያደርጋል ከዚህ ተነስተን በአቋሙ በአለባበሱ በትምርት ደረጃው በስልጣኔው እየገፋ እየገፋ መጥቶ እስካሁን ያለንበት ድርሰዋል ይሄን ይጥም ስለዚህ ድሮም አሁን የምናውቀው የስልጣኔ ዘመን የሚባለው ነበር መድፍ ሳይኖር ታንክ ሳይኖር አይሮፕላን ሳይኖር በአሮጌ መሳሪያዎች በአሮጌ መሳሪያው ተዋቅረው ነው በድሮ ማውዘር ሚኒሽር አልቤን በሚልባሉ ፈረንጆችን ሊያስነፉ ይቻሉ አሁን ማ ከፍተኛ ደረጃ ደርሰን ምርጥ የሆኑ አይሮፕላኖችን ታጥቀን ምርጥ የሆኑ ታንኮችንና መድፎችን ታጥቀን ነው አሁን እዚህ ደረጃ ያደረስነው በውስጥ የነበረ አንዳንድ ችግሮች ቢኖሩ ሁሉ ጊዜ እድገት እያሳየን ነው የመጣን በተለይ እዚህ ጋር የመጣሁት አሁን ይሄ የአየር ኃይላችን የቀድሞ ሰራዊት ነው የቀድሞ ሰራዊት ኃይላችን እዚህ ጋር የተጻፈው የድሮ የቀድሞ አየር ኃይል ነው ምን ይላል መሰለሽ እዚህ ጋር እዚጋ የሚለው confident in our victory በጣም እንኮራለን በእንትናችን በጀግንነታችን እና የኢትዮጵያ የአየር ኃይል የቀድሞ ሰራዊት የሚሉ እዚጋ አንድ ቦታ ተገኝቼ የሰጡኝ ነው ይሄን ያህል ዝነኛ የሆነ የአየር ኃይል ነበር ሌላው ሌላው ይቅርና የእግረኛው ማለት መድፈኛው ታንከኛ ሌሎችም ትጥቆች አሉ መሳሪያም ተሻሽለዋል AKM አሁን ለምሳሌ ተሰጠ ሌላም M14 የሚባለው ታጥቀን ነበር በየጊዜው እንግዲህ ከዛ ከቀላል መሳሪያዎች አድዋ ካሸነፍንባቸው መሳሪያዎች ተነስቶ እዚህ ደርሰናል አድዋ ስንዘምት ነጭ ልብስ ለብሶ ከየቤቱ ትጥቁን ይዞ የሚዘምት ነው የነበረ ከግብርናው ይነሳል ናዝመት ሲባል ይሄዳል ዘምቶ ይመለሳል ወደ ግብርናው ይመለሳል አሁን ግን በነ አጼ ምኒልክ በነ አጼ ዮሐንስ በነ አጼ ኃይለ ሥላሴ በምኒልክ ጊዜ እየሰለጠነ በደሞዝ የሚከፈልበት ሰራዊት ተቋቁሞ አሁን ስልጡን የሆነ ሰራዊት አሁን ደግሞ ለነገስታቱም ለንጉሰ ነገስቱም ለባላባቶችም የማይገዛ ለኢትዮጵያ ብቻ የሚገዛ ሰራዊት ኢትዮጵያን የሚጠብቅ አለቃው ኢትዮጵያ የሆነች ሰራዊት እየተመሰረተ ይገኛል በዚህ ሁኔታ ነው የምንገኘው ከቀጥሎ ከዛ ወደ ይሄኛው እንግዲህ ያው ተመልካች የመነሻ ነው ከትንሽ ተነስተን አሁን ያለንበት አሁን ማኩሪ የሆነ የአየር ኃይላችን ደርሰናል የአየር ኃይላችን ግን ስነግርሽ ምንድነው የአየር መድፈኛ አየር ኃይል ታንከኛ የሚባሉ በአገር ውስጥ ለሚነሱ ንቅናቄዎች የህዝብ ጥያቄዎች ተሰልፎ የሚዋጋ አይደለም ይሄኛው ከውጪ የሚመጡ ጣላንዶች እንደ ጣሊያን ሶማሊያ በቅርብ ጊዜ እንደወረረች ከውጪ ድንበር ዘለው ዘንበለ ሊሆን ጦርነት ሲደረጉ በከፍተኛ ሁኔታ እንጠቀምበት ነው እስከዛ ድረስ ግን በፖሊስ ኃይል ነው ጥበቃ ጸጥታ የሚከበረው እና ከፖሊስ ኃይል ከሆነ ግን ምክንያቱ ሁሉ ጊዜ የውጭ እጅ ያለበትና ኢትዮጵያም በመከላከል ላይ ሁሉ ጊዜ የደር ድንበሯን ነው ታ ወደ ሌላ አገር አልፋ አትዋጋ ስለዚህ በፖሊስ ታስጠብቅ ነበር ነገር ግን የዚህ እጅ መኖሩን ሲታወቅ ለምሳሌ ሱዳን ብዙ ጊዜ ወዳጃችን ብትሆንም ከኛ መሬት የምትጠይቀው ስላላት እኛም ከሷ መሬት የምትጠይቀው ስላለ ድንበራችን አልፎ ሲመጡ
سيماتو بوليسوش لما يشلون هايل لسراويتو يتأيقالو لما كلاكا مكلاكا يبالو هايل يرداشوال يسلزي يهايل لوست لالو تبقاوش يميول سايهون لوش تلاتنو يميولو ايروبلان هون عند بوتا ايادرغونا اسمها ساشن سنوواغا نسمع لنا هون لمسالي بزي بكر بغزي بئر سراوست يمكنت النكناك أي نبراتشو سلنا برو أيروبلان زم توال مدفن توال توال تانكن توال توال بتجرايم أهون نبرو لمن يهنن بتجراينا بإريتريا أيروبلان أчин مرفاتش لمن لا أجر صوت لمن تياك إسلاك الربو قرب بيبال يوتش جسلان لبتن يتبقى هون لجزي لما فرسيم يفلقو تلاتوش نبات تلاتوش علم እነኚህ ነባር ጥላቶች እንደዚህ ካላደረጓቸው መልእክታቸው አያቆሙ ህዝቡን በልዩ ልዩ መንገድ ይከፋፍሉታል በዘር በሃይማኖት በቀለም በፈለጉት ነገር ከዛዋላ ህዝቡ ደግሞ አንዳንዱ ልቡ ስስ የሆነ የነሱም አላማ ለመፈጸም በአገር ውስጥ ሰላም ይነሳል ሽፍታ ሆነ ይነሳል የህዝቡን ሰላም ይነሳል ተማሪዎች እንደ ልብ እንዳይማሩ ያደርጋል ገበሬው አርሶ እንዳያድር ያደርጋሉ ስለዚህ አንዳንድ ጊዜ በአገር ውስጥ ነኝ ከባድ ለውጪ ቦርደር ተሻግሎ የሚመጣ መዋል የሚገባቸው መሳሪያዎች ለዚህ ሊውሉ ይችላሉ ምክንያቱም የውጪ እጅ ስላለበት ነው እነኛን ለውጪ ስላደረው ነው እነሱ ኢትዮጵያውያኖች ናቸው የሚልካቸው ግን የውጭ ሰው ነው በዚህ ምክንያት ነው አገሩ መከላከል የሚደረገውና ለምሳሌ አሁን ይሄንን እንደምታዩ ለምሳሌ በካራማራ ውጊያ ጊዜ በኦጋዴን ሶማሊያ ስትወረን ሶማሊያ እጅግ በጣም ተደራጅታ ነበር የሶማሊያና ኢትዮጵያ ድንበር ያለበት ቦታ ነው ይሄን ሁሉ ሶማሊያ ምን ያህል እኛ እዚህ ጋር ተኝተን በኃይለ ሥላሴ ጊዜ ማለት ነው ምክንያቱ የአፍሪካ አባት ስለሆነ ንጉሰ ነገስቱ አፍሪካ በእኩል ስለሚመለከቱ ሶማሊያም ከቅኝ ግዛት እንድትወጣ ረድተዋል ተማክተዋል ግን እነኚህ ደግሞ መሪያት አለብን በኢትዮጵያ ጥያቄ አለብን በሚል መንገድ ተነሳስተው ኃይላቸውን አድራጅተው እንዲያውም የራሻኖች ድጋፍ አግኝተው በመድፍ በታንክ በአይሮፕላን ከኛ በፊት በመጠኑም ታጥቀው ኢትዮጵያ ድንበር ይሄንን ድንበር ተሻግረው በነኚ በሁለት ወንዞቻችን አማካይነት በሁለት ወንዞቻችን አማካይነት በዋብሸበልና የኛው በዶሎ በኩል አድርገው በሁለት አቅጣጫ ወረውን አብዛኛውን ህዝብ የሚያውቀው በደቡብ ምዕራብ ያለው ወረራና 400 ኪሎ ሜትር በዚህ በኩል ደግሞ 700 ኪሎ ሜትር እስከ ጅጅጋ እስከ ናዝሬት ድሬዳዋ ሁሉ ሊደርሱና ከኢትዮጵያ ቆርሰው ሊወስዱት አስበው እንደዚህ ያለ የጠላቶቻችን እድገት አግኝቶ የኢትዮጵያ ሰራዊትም በዘመናዊ ሲማጎት የቆየ ነው ዋናው አላማችን ግን አሁን የዛሬ የአድዋ ነው አድዋ ነው አላረፉልንም የውጭ ጠላቶች ለማለት ያህል ነው ያን የገለጽኩት ዋናው ግን አሁን አድዋ ነው አድዋን በስፋት ተነጋገርንበታል አድዋ ሰራዊት መጀመሪያ ጣሊያን የሰፈረው በኤርትራ ውስጥ ነው መጀመሪያ የሰለፈው ሲነሳ ግን ሲነሳ ኤርትራና መቃዲሾን ይዞ ወደ ውስጥ ኢትዮጵያ ለመግባት ለወዴት ለመግባት በትግራይ በኩል አልፎ በመቀሌ የተጉዞ አዲስ አበባ ደርሷል ከመቃዲሾ ተነስቶ ባህርርጌ በኩል ተንቀሳቅሶ መቀሌ ደርሷል ግን የአድዋ ይሄንን የምስራቁ ጦርነት ከመሆኑ በፊት ወይም ደግሞ ከማጨው ጦርነት በፊት ስለነበረ 1888 ስለነበረ እዚህ ጋር ያን ጊዜ እንዳሁን ጀነራል የሚባል አልነበረም ያን ጊዜ የነበረው ንጉሰ ነገስት ነገስታት ለምሳሌ የጎጃም ንጉሰ ነገስት ነበር
የትግራይ አጼ ዮሐንስ ነበሩ ንጉስ የምንሊክ ደሞ የሽዋ ወደ ንጉሰ ነገስት ከመሄዳቸው በፊት ማለት ነው የያ አካባቢውን ራሱን ያስተዳድራል ሰራዊቱ ከተት ሲባል ደሞ እነኚህ ራሶች ወይ ደጃዝማቾች ወይ ፊታውራሪዎች ደሞ የየራሳቸውን ጦር ይዘው መጥተው ይከታሉ በዚህን ጊዜ ምንሊክ በዚህ በአድዋ ጦርነት ጊዜ እነዚህ አሁን በጥቃቅን ነገር የምናያቸው ከኤርትራ ጀምሮ በትግራይ በኩል በኤርትራ ተጉዞ በትግራይ በኩል አልፎ በትግራይ ያሉ አካባቢዎችን አድዋ ባለበት አካባቢ ነው እነኚህ ራሶች በዛን ጊዜ እኔ ጥላላ ይሄ ጥቃቅን ስለሆነ እዚህ ጋር የጣሊያን ጦር ተገጥቷል በሁለት ቦታዎች በሶስት ቦታዎች ተገጥቶ ይታያል እዚህ ጋር የምናየው አሁን እዚህ ጋር ያለው ራስ አሉላ ትልቅ ጀነራል ናቸው ታዋቂ ጀነራል የአፍሪካ ጀነራልም ጭምር የመጀመሪያ ነው የሚባሉ እና ጣሊያኖችን እጅግ በጣም የመቱ ናቸው በብዙ ቦታዎች በኤርትራ ባሉት ቦታዎች ያሸነፉ ጣሊያንን ሲያሸንፉ የከረሙ ሰው ናቸው እዚህ አሉላ አሉ መንገሻ ደግሞ የራስ መንገሻ ራስ መኮንን ንጉስ ተክለ ሃይማኖት ከጎጃም ሚካኤል ራስ ሚካኤል እነሱ ሁሉ አሁን የነኛቸውን ወይ የራሳቸው ጦር አላቸው እዚህ ጋር ተጽፈዋል ይዘውት የዘመቱ ጦር እስቲ ተቀስተሳሉልን አሁን ለምሳሌ የራስ አሉላ ጦር ይዘው የተሰለፉት 12000 ነበር የራስ መንገሻ እንግዲህ በመሐከል ነው የተጻፈ ይሄንን ወይም ያሉላ ይሆናል ወይም ደግሞ የራስ መንገሻ ያው መንገሻና አሉላ ደግሞ ያው የትግራይ ናቸው ራስ መኮንን 25000 ጦር ይዘው ነው የተሰለፉት ገበየሁ 8000 ይዘው ነው ገበየሁ ንጉስ ተክለ ሃይማኖት 13000 ንጉስ ሚካኤል 16000 ራስ ወሌ 8000 መንገሻ አቲከም የሚባሉ 8000 ጓንጉል የሚባሉ 10000 እነኚህ ሁሉ ጦሮቻቸውን ከየአካባቢያቸው ይዘው ለእንትን የተሰለፉ ናቸው አጼ ምኒልክና እቴጌ ጣይቱም አሉበት አይደል አዎ ልክ ነሽ አጼ ምኒልክ ስንት ነበራቸው 35000 ንግስት ጣይቱ እቴጌ ጣይቱ ደግሞ 5000 ነበራቸው በዚህ በአዶ እዚህ ተመዝግቦ በጣሊያኖች የተዘጋጀ ነው የተዘጋጀ ካርታ ነው እና በምን አጣጫ እንደተጓዙ እነማን ቦታዎችና ወታደራዊ መሬቶች ይያዙ የት ሲደርሱ እንደተገቱ እነኚህ ደግሞ የገቷቸው እነኚህ ኢትዮጵያ ጀግኖች ናቸው እነኚህ ሁሉ ተረባርቦ አይቀጡ ቅጣት ገጥተው ለዓለም ታሪክ ጥቁር ኢትዮጵያ ጥቁር ህዝብ ፈረንጆቹን ያሸነፈበትና ዝነኛ የሆነበት ሰዓት ነው የታሪክ መለያ ነው ይሄን ነገር በአለም ላይ ለውጥ እንዴት ጥቁር ነጮች ሊያሸንፍ ቻለ ይሄ ሰውዬ ምኒልክ ጥቁር ናቸው እንዴት ሊያሸንፍ ቻለ የኛ ደም አለበት እነሱ ቆይ አፍሩም ኮኮ እንደመጣ ያሉበት ሰዓት ነው ከዛ በኋላ ሲያሸንፋቸው ደሞ መቸተኙ ተከትለዋቸው መጡና የሁሉ ኤምባሲ እዚህ መሰረቱ ይሄን ሰውዬ ልዩ ነው ምን እንደሆነ ይሄን ሰው የማጥናት ቀረብልን እናጥናው ምን ምስጢር ነው ይሄን ምን አይነት ሰው ነው ብለው ስላሉ የያገራቱ ኮንስላቶችና ይሄንን ኤምባሲዎች እዚህ አዲስ አበባ መጀመሪያ ያሰፈሩ እንዲያውም የእንግሊዝ ኤምባሲ የጣሊያን ኤምባሲ የፈረንሳይ ኤምባሲ አሁን ከአዲስ አበባ ቦታ ይበልጥ ያዙት እነሱ ናቸው ያን ቦታ ክፍት ነበር ስለዚህ ይሄችን ያዙ የሚላቸው እንኳን ነበር ማለት ነው እንደፈለጉት ነው የሚይዙት ስለዚህ የካ ያለ አሁን የእንግሊዝ ኤምባሲ አገር መሬት እኮ ነው በቃ የሰማይ ስባሪ ይባላል ምን አንብብ ያለው መስሎት ከታሪኮች ውስጥ አጼ ምኒልክ
بزوجون إمباسي وش تملكتن كهونة يهونه ونز تشاغرونه يالله إن ونزونم عندي سووت إن ما نقدر نجيب جنوه يعني هالمريت من ميسات وشوف كذاب الشجر متلك أمم ميسات شيء من نقدر أي أم ببينه بلتنا شو من ليك يه بلتنا تشو إنيان من ناس الناس شو إنجي ما نمن دس شو بأفريقا تفترة أي تاوق عندنا نقدر إنني بتكنولوجيا يردقو كفتني مساري أوروبلان يلا تشون نقدر بأكل درجة تواجتو يشنو فناشو حسب تشوم يا كوبا تشوال فلقو تشوم يا كوبا تال سلازي وددبوبم ودسمينم ودمرابم تنكساقسو وتدر يزو أكبابي حزبن دي اندي تطبق يها أفريقاوي نو كأفريقاوي نيا أرس براساتشن نمساسلالن فرنجون كواي هول بحر تشاغرو متو የኔኔ ነው ለዋት አሊያን አሁን ለኤርትራ ለትግራይ ምን ይመሳሰላል ግን የራሴ ነው ለይዘዋል ከዛ በኋላ አሽከር ያደርጋዋል ሶማሊያም እንደዚህ ያደርጋዋል ይሄን ሁሉ ሲያደርግ እኔስ እዚህ ጋር ያለ ወገኖች እኔ አልይዝም እንዴ ብሎ በበጎ ሐሳብ ነው የሳቸው አስተዳደር ደግሞ እጅግ በጣም ዲሞክራቲክ ነው የነበረ ያካባቢውን ሰው ይዙትና ወገን ያደርጉትና ብቻ ግብር ክፈል وقبر كفال أقرهن بدن بأرقه مرا هزبن أتبدل بلوم من مريا ستو ودا أقراتش ودا أدس أبوين من لسال يهني ميادر قصو سلنبرو بعالم ألو يمي بالو مري سلوهنو يهن مصرف تبركتو اللاتو اللساتو اللساتو يتبركتو يهن من نلال World's Great Men of Color كسوست الشي قدم لدات كريستوس ينبرو اسكشيزت امتى 4 دره كريستوس مالتي هاون امتى عالم منلو ينبر تاريخ يتصافنا كيا اغرو يا اغرو تلالق مريوچ اند نغس اندت اند منليك ينبر سوچ يتصافو بات نو انني هولو مان اوف كلر يميبالو ايينتن يالاچو مالت نو اشنافينت ببوليتيكا بمهبراوين بمنا بتفطرو بتجنزبوت نجر انجي انداهون يونيفرسيتي متو يميابط ابط ايدلن بتفطرو باغنيت اوقات حزباچون استبابرو يميمرو اگرن تلق اگر يميادرغو سوهوچ ناتشو ينبرو زيغا يتصافو انني سي زغاجو يتملكچي سيلبريتيز بيفور كرايست ከልደተ ክርስቶስ በፊት የነበሩ አንድ 20 30 አሉ። ከኤሽያ ወደ 20 የሚሆኑ አሉ። ከአፍሪካ እንደዚህ በብዛት ነው። አፍሪካ በሚለው ውስጥ ምንሊክ አሉ እዚህ ጋር። ምንሊክን ምን ብሎ ነው አርስት የሰጣቸው? Victorious Lion of Judah ከጁዳ መጣን ስለሚሉ። ነገስታቱ የኢትዮጵያ ነገስታት በኃይለ ሥላሴ 225ኛ ናቸው። ኃይለ ሥላሴ ምንሊክ እንግዲህ አስቤ ስንተኛ 225 ነበር 224 ማለት መሆኑ ነው እና እንደዚህ ነበሩ አመጣጡ ከዛ ከሰሎሞን ከሳባ ነው ከአፍሪካ ሲባሉ አሁን እንኳን እዚህ ጋር አለ አብርሃ ኤምፐረር ኦፍ ኢትዮጵያ አብርሃ ኤምፐረር ኦፍ የመን እና እንደዚህ ያለ ምንሊክ ይደርሳል አብርሃም ይሏቸው እንግዲህ ከትግራይ ተፈጠሩ ሊሆን ይችላል ከምናምን እና ይሄ ምርጥ የሆነ መጽሐፍ ነው ይሄንን የምንሊክ ምንሊክ ከራስ መዋላጭ እነኚህ የሚመሩ ቅርብ የሆነ የሳቸውን ኢትዮጵያን ሲመሩ የሚመሩ የነበሩ እናቸው ይሄንን ይምታል በጣም የሚያወድሳቸው ይሄንን ቃላት ማንበብ ምን ያህል ወደ ኋላ የቀረን መሆኑ መሪዎቻችን ለማወደስ ምን ያህል በእውቀት በጣም የሚያጥረን መሆኑን የራሳችን ጀግኖች የምናዋርድ እዚህ በትናንሽ ነገሮች በዘር በሃይማኖት እንዳሁን እንዳለ ምንሳሳብ የኛው ግን ከዚህ ሁሉ ውጭ ናቸው እና በእንደዚህ አውድሶ ነው ይሄንን ሮገርስ የሚባለው ጄኤ ሮገርስ የሚባለው የጻፈው አፍሪካዊ ነው ምሁር ነው እና ይሄ በጣም የሚያወድሳቸው ከዛ በኋላ ደግሞ ያድዋ ተራራዋ ራስዋ ያድዋ ጣሊያን እዚህ ጋር ሲሰለፍ በፒክቸር የተነሳ ነው ይሄ የሚታወቅ ነው ሞራኖች ይበለጠ ደግሞ ይሄ ያውቁታል እኔ በግርፉ ነው እኔ የተማርኩት የኢትዮጵያ ታሪክ
101 102 የሚባለው የኢትዮጵያ ታሪክ በዩኒቨርሲቲ ደረጃ ነው በአንደኛው አመትና በሁለተኛው አመት ከዛ በኋላ ኢትዮጵያ በ66 እንትን ስትል ወደ ሰፈሬ ተመልሻለሁ አዲስ አበባ ዩኒቨርሲቲ ነበርኩ እና በታሪክ ምሁራን አሉ እዚህ ጋር ብዙ አስተማሪዎች አሉ አሁን እሱ ጋር እንግዲህ ተሳፋ ያለው በዚህ አይነት የሚወደሱ ለማለት ነው አዎ በዚህ አሁን እንግዲህ መልካም ነገር የጻፈ ነው ያ መጽሐፍ የነበረውን ነገር የሚያመግስ የተፈጠረውን እንዴትም እንዳሸነፉ ያንን ሁሉ ታሪክ የያዘ መጽሐፍ ነው ያሳዩን በዛ በተቃራኒ ደግሞ ሁለተኛው መጽሐፍ ደግሞ ሰይጣን አይጠፋም መቼም ሁሉ ጊዜ በጥባጭ አለ ይሄን ያህል የተመሰገኑና ለኢትዮጵያ ዲፕሎማቲክ ግንኙነት ደግሞ ያሰፋ ዘመነ መንግስት ነበር ይሄ አይተናል ምንም ብንዋጋ ከጣሊያን ፈረንጆች ግን በመሉ ግልብጥ ብለው አዲስ አበባ ነው ከነጣጣቸው ነው የመጡት መጥፎ የሚያስባለ በዚህ በዲፕሎማሲ በኃይለ ሥላሴ ጊዜ ያደረሰ አብሲኒያ ዘ ፓወር ፓውደር ባረል የሚሊየም የጻፈ አንድ በዛን ጊዜ በኃይለ ሥላሴ ጊዜ የገባ ነው እና አራት አምስት አመት የቆየ ነው እዚህ ግን ተንቀሳቅሶ በአዲስ አበባ ሲንቀሳቀስ የንጉሱን ወደ ንጉሰ ነገስትነት ሲለወጥ ፈረንጆቹ በሙሉ እዚህ መጥተው አወድሰዋቸዋል ለምን ታወድሰዋቸዋል ኃይለ ሥላሴ ኃይለ ሥላሴ እኮ የራሱን ኢያሱን ቦታ ነው የያዘው ያለ አግባብ ኢያሱን ገደለ ወይም እስር ቤት ከተተ ይሄን ያህል የማይገባው እኮ ኃይለ ሥላሴ ግን ከኢያሱ የተሻሉ ሰው ነበሩ ለንግስት ጣይቱም ረዳት ነበሩ ምኒልክም ይሄ ይረዳሻል ብሎ ለዘውዲቱ ልጃቸው እንድትነግስ ያደረጉ ናቸው አጋጣሚ ሆኖ ግን የኢያሱ የራሳቸው የሆነ ታሪክ ያውቋቸዋል አንዳንድ ነገሮች ከመግዚያው የማይመጥን ነገሮች ስለሰሩ እሳቸውም ተጠቀሙበት ይሄ ውድቀት ይሄ ስንፍና እና ራሳቸው ንጉሰ ነገስት ሆኑ የዓለም መንግስታት ጠሩ አዲስ አበባ እንትን አደረጉ እንዲያጅቧቸው አደረጉ በዛን ጊዜ የነበረ ሰው ነው እንግዲህ እሱ ራሱን ይሄ የበታችነት ስሜት ይስማዋል ምክንያቱም ኢትዮጵያውያኖች በዛን ጊዜ ፈረንጅና ያከብሩ ሌላ አፍሪካ አሜን ብሎ ይገዛል ኢትዮጵያውያኖች ደግሞ ፈረንጅ ቢያዩ ማን ይበል ፈረንጅ ምንድነው ነው የሚሉ ፈረንጅ ከነሱም ነው እንደዚህ የሚሉ ጎንበስ ቀና አይልልንም ነጻነታቸው ይወዳሉ የሁሉ የበታችነት ስሜት ተሰማውና ይሄን መጽሐፍ ለመጻፍ በቃ ግን ምኒልክን እጅግ በጣም ያመሰግናቸዋል ያወድሳቸዋል ሰውየውም እንኳን ይሄን ጠላትነት በኢትዮጵያ እቺ ኢትዮጵያ የምትባለው ምን አይነት ሰው ፈጥራለች እንዴት ነው ከፈረንሳይ ከእንግሊዝ ከጣሊያን ከሌላም እኩል ሆነ የሚል ሰው እንዴት ይፈጠራል ከጥቁር ህዝብ ብሎ ነው እና ይሄ መጽሐፍ ምንድነው የሚለው ይሄ መጽሐፍ ማነው ስሙ ግረ መንገዳችን ወደ አማርኛ ለውጦታል ምንድነው ኢትዮጵያ የባሩድ በርሜል የሚል ነው የባሩድ በርሜል ማነው የጻፈው ሮማን ፕሮጅስካ የሚባል ትርጉም በደበበ እሸቱ ከመላ ጎደል ጥሩ አድርጎ ተርጉሞታል እኔ አንብቤያለሁ ተመልከች ይሄን ነገር ስለዚህ ተቃራኒነቱ ማየት ነው የአውሮፓውያን ኢንቴንሽን ወይም ፍላጎት አፍሪካ ለመቀራመት ሌሎች ሁሉም የአውሮፓ አገሮች የሌላ ማገር ፍላጎታቸው አዎ ለበጉ ነው እናስበው ህዝቡን ለማሰልጠን ነው ከጅንቁርና ለማውጣት ነው ይላሉ የሚኮራ ሰው ግን አይወድም በነጻነት የሚኮራ ሰው እሺ በአድዋ ጦርነት ውስጥ እጅግ በጣም አስገራሚ ታሪኮች ከምንላቸው ውስጥ እስቲ የተወሰኑትን ጥቀሱልኝ ለምሳሌ እቴጌ ጣይቱ የጣሊያንን የሚወክል እዚህ ጋር የነበረ የኢትዮጵያ ዲፕሎማሲ በጣሊያን በኩል ቅኝ ግዛት አድርጓት ንጉስ ምኒልክ ጉዳዮችን ከአውሮፓ ጋር የሚነጋገረው በእኛ በኩል ነው ብሎ በጣሊያን ጻፈ ጣይቱ ትልቅ ሴት ናቸው እንዴት እኛ ነጻ አገር ነን
كمن فلقو يا أوروبا أجر بقطة ثانية نمن نجاجر ولو يمجد بتجزينا إن جزية متي كهنا الله سويه عنده نير أراكم كنا سمعون على استوسم إن ديت إنيام قدي أهوني هن نجار بنيا بكل ما تقدر كهنا هي أنك أسرة سباتنا من أمني وش عليه سمع من نتيم إللي تال ما تقدر كهنا طورنات نكفت لنا على وجه ندزي بميلان جزء سأقوم بالسيا من لسلت إيش زميدان الجناين ينوي على وجه طرميدا أدوالين الجناين بلو فكروا بشر نطلق مارينا برودم تايتو لبلا شوهم بقايا دفع فرواشوه نبر جرو آية ما نم سكسسفول يهونة بيتسب ميستنا بس تجربة هونا نم تدقفو يهي يالن هلا جنة قوال بالو أنت مكرال لك يا هونة شو قننجا ميستوش بالو جاتشو مي مكروال مسالين بطورنا توست لكو نم درشا يوست نبرا تيجي تايتو نم استي يوها كباباو يوها كباباو يبلحات عمرارو انديك نبرا يهي نوا يهني مكرو نبرا تواقي ناچو يهن بوتا يوها بوتا كيازنو تاليان بوها ايتطيما ايشلمو ايشلم نسو بيشوت ይሄ ኮሮፕታ መውጣት መግባት እንደ ማአት ነው የሆነባቸው ኢትዮጵያ የተለየ የግመሬት ገጽ አላት ነው በጣም ወጣ ገባ ነው ይደክማሉ ቶሎ ብሎ ይጠማቸዋል ውሃ የት ይገኛል እዚህ ደግሞ አንዳንድ የታወቁ ቦታዎች ካልሆነ ስለዚህ ለጦራቸው ምንድነው ምክር የሰጡ ለባላቸው ይሄን ቦታ በነይዘው እኮ ጣሊያን ካልተጠቀመበት በውሃ ተፈቶ ወደ አገሩ ይመለሳል ወደ ኤርትራ ይመለሳል ብሎ ምክር የሰጡና ቀድመው ቦታውን ያዙ ታሪኩን እንደሱ ነው የሚያወሳ ሰው ትዮዋ በጣም መሬት ገጽ ያነባሉ ማለት ነው በወታደር መሬት ገጽ የማያነብ አንድ የፈለገው ማርግ ያለው ጀነራል ይሁን ወታደር ይሁን ሹም ይሁን መሬት ካላነበበ ቁልቁቶቱ ዳገቱ ምን እንደሚመስል የሚያደክም የማያደክም ቆንጠር ያለበት የሌለበት መሆን የማይገነዘብ ከሆነ ድር ማድረግ አይችልም ውሃ ቀድሞ ካልያዘ ምግብ የሚገኘው ቦታ በቁጥጥሩ ስር ካላደረገ የሚደብቀው ቦታ በቅድሚያ ካልተጠቀመበት ማሸነፍ አይችልም ስለዚህ እንደሱ ነበርዋ በጣም ወታደር ነበሩ ማለት ነው ሳይማሩ የተማሩ እዚህ ጋር አካዳሚ የሚባል አለ ሌላ ጦር ትምህርት ቤት ነው የተማርኩበት አለ እዛ ይሄን ነው አመራር የሚያስተም ሳቸው ግን በግዚያቸው ምን ነበር ተፈጥሮ ነው ያገኙት ሳቸው ተፈጥሮ ነው ያገኙት ይሄ አድዋ ይሄንን የተጻፈው የውይይት ያን ታሪካዊ ድራማ ነው ትልቅ ሰው ናቸው የጻፉት ደጃዝማች ግርማቸው ተክለሐዋርያት የሚባሉ ነው የኃይለ ሥላሴ እንትን የነበሩ ናቸው ሚዛናዊ ሰው ሆኑ ነበሩ አዋቂ ሰው ምሁር ናቸው እና ይሄን ድራማ አዘጋጅተውታል በድራማ መልክ ታይተዋል ኢትዮጵያውያን ስለዚህ ከዚህ ውስጥ በአመራር አሁን የተቀሰናቸው እዚ የተሰለፉ በግንባር የተሰለፉ አንብበና ዚም እንደዚህ ሲጠቀሱ አይቻለሁ አሁን ከፈቀድሽልኝ የሁለት ሰዎች ባልቻ ይሁንሽ ሰቸው የፎከሩት ነው እሺ የዳኛው ባሪያ ባልቻ አባ ነፍሶ አባሮ የሚጥል ከሩቅ ተኩሶ በየጎራው ላይ እኔ ልግጠም ባይ ያገሩን ጠላት አሳዶ ገዳይ የንጉሱ ታማኝ እልፍኝ ያደገው የንጉሱ ታማኝ እልፍኝ ያደገው በንጉሱ ነገስተ ምንሊክ ውስጥ ነው እንግዲህ ሰባሰልጣን እዛው ተጠግቶ የነበሩ ሰው ነው መሆኑ ነው ሳይገል ሳይማርክ የማይመለሰው ባልቻ አባ ነፍሶ የዳኛው አሽከር ደሙን ያፈሳል ይሞታል አገር ብሎ ፎከሩ ራሳቸው ሆነ የሚፎክሩ ፎክራሉ የድሮ ሰዎች እኔ አልችልም ራስ ወሌ ዚጋ አይተናቸዋል አጋጣሚ ነው ራስ ወሌ እዚህ ግንባር ላይ ነበሩ ወሌ የውተምልሽ ስንት ጦር ይዘው ነው 8000 ጦር ይዘው የተሰለፉ ናቸው 8000 ጦር ዚጋ ነው ተመልከች እዛ 3000 ዘመናት በነጻነት ኖራ እስከዛሬ ድረስ ተፈርታ ተከብራ እንዴት ኢትዮጵያን ጠላት ይደፍራታል ጀግኖች ልጆች አሏት ይመክቱላታል ብሎ ፈከሩ ድሮ ደሞ ፈካሪዎች ነበሩ አሁን አንችለውም ዘመናዊ ሰዎች ምን ባል ከኔ ይጀምራል አንቺ ያለሽ አራልችለም
አሁን ፎክራሊ አሉ በብዛት አሁን ወጣቱ ብዙ ጎበዝ ፎካሪ ልጆች አሉ ወንድም ሴትም መንገዱንና የነበረውን ስራ ተከትለው ይሄንን ትርኢት በፎካራ መልክ የሚያቀርቡት አሉ ወጣቱ ነው ያላቸው እና በመሳሪያቸው በዛ በድሮ መውዘር ምናምን ይዘው አየ የፎከሩ እንደዚህ ያርጋሉ እሺ የአድዋ ጦርነት ለስንት ቀን ነው የፈጀው ስንት ቀን ነው የፈጀው እኔ እስከማውቀው ድረስ በአንድ ጊዜ ነው እንትን ያደረው በሰዓታት ውስጥ በሰዓታት ሊያውም ቀን ሳይሆን በሰዓታት አዎ እዛ ነው ኤርትራ ኮና ያለ አልቻለም ወደዚህ ሊዘልቅ አስቦ ነበር እስከመጋ አልቻለም ወዲያውን ተከለከሉ እሳቸው እስከ 5 ሰዓት ከነ ችግራቸው ነው የዘመቱ ልክ እንዳሁን ረሃብ አለ አሁን ደቡብ ረሃብ አለ ነው የሚባለው ባሌ ውስጥ ነው ምናምን ያን ጊዜ ደግሞ በመላ ኢትዮጵያ ረሃብ ነው እንስሳው ሁሉ ዛራዊት ቤት እንስሳ ሁሉ ሰው የተራበበት ሰዓት ነው ጣሊያን ይሄንን ግዚያ አድብቶ ነው የመጣ ከዛ ከንቱን ከኤርትራ እና ወደ ውስጥ ለመግባት አሰበ ወደዚህ እና ወዲያው ነው ይሄንን የጣይቱ ምክርም ተጨምሮበት የምንልኩም ብርታት እንደዚህ አድርገው ህዝቡን ተከተለኝ ብለው አሸነፉ ቁልፍ ቁልፍ የሆኑ ቦታዎች በመያዝ እና በቀላሉ ማሸነፍ እንችላለን ከዛ በኋላ አሸንፈው እስከ ኤርትራ ድረስ ነው የሸኙት እንዲያውም እንደ እጁ ብዙ ማድረግ ይችሉ ነበር ያን ጊዜ ግን የዓለም መንግስታት ይሄ የጦር አያያዝ የሚሉት አለ የprisoners of war ልክ በዛ አክብረው ሸኝተው ነው የተመለሱ ይሄ በአንድ በኩል በሰሜን ኤርትራ ባለ አንዳንድ አስተሳሰብ አስከትለዋል ለምን ምንሊክ ኤርትራስ ጭምር ነፃ ያወጡንም የሚል ጥያቄ አስከትለዋል የራሱ የሆነ ደግሞ ወታደራዊ አመለካከት አለ ወደዛ ሊሄዱበት የማይችሉ ምክንያት አላቸው እኔ መማምንበት ህዝቡ ከታች ጀምሮ እስከ ላይ ድረስ በእግሩ ተጉዞ ቀለብሽ የስንት ቀን ቀለብ ደግሞ ያልቅበታል ከገበሬው ጋራ ሄዶ ወታደሩ እንጀራ ስጡኝ ሲሉ እነኚህ እንደዚህ የመሰለ ጻፊ ደግሞ የጦር ያልሰለጠነ ጦር ምንሊክ እንደዚህ ያደረጉን እኮ እንደዚህ ይላል ባለ ነው ሁሉ ነገር የሚሆነውና እንደዚህ ተያያዥነት አላቸው ማለት ነው እሺ በመጨረሻ ይሄ ትውልድ ከአድዋ ምን ይማራል ከአድዋ ታሪክ ምን ይማራል ምንስ ማድረግ አለበት ባጭሩ ለመናገር ካልሆነ ብዙ ነገር ነው የሚማረው አዎ ባጭሩ እንደው መመረክ ያስተላልፋሉ ለዚህ ትውልድ ይሄ ትውልድ አይ በእውቀት የዳበረ ሆኖ መገኘት አለበት እውቀት ከሁለት ነገር ይገኛል ትምህርት ቤት በመሄድ ሳይሄዱም በተፈጥሮ ህሊና የሚማር ወላጅ የሚያስተምረው ታሪክ የሚያወርሰው አለ ስለዚህ የምንሊክ ከዚህ ዩኒቨርሲቲ ወጥተዋል አይባሉም ያሁኑ ግን መገመቻው ዩኒቨርሲቲዎች ከፍተኛ ትምህርት ማለት ነው እየተቆጠረ ከአንደኛ እስከ 12ኛ ከ 12ኛ ዩኒቨርሲቲ 4 ዓመት ይቆያል 7 ዓመት ለሜዲካል ይቆያል በእንደዚህ ነው ሰው የሚገመተው ግን ይሄ ዕውቀት ብቻውን አይጠቅምም የሀገሪን ታሪክ ማጥናት ያስፈልጋል በንጹህ ህሊና ታሪኮችን መመልከት ያስፈልጋል ከታሪክ ከጎደለነቱ መማር ይቻላል ከሙሉነቱ ደግሞ መማር ይቻላል መጥፎ የሆነ ያስወገዱ አንድ ላይ ተባብሮ መኖርን እንጂ መልሶ እንደው በዘር እነት ዘር ቢባል እኔ አሁን ችግር ፈጥሬ ያለሁ ለማለት ዘሬ ካልሆነ ይችላል ነው የተጋባሁ እኔ እንደዚህ ከተባለ አራት ልጆች አሉኝ ስለዚህ ወሳኝነት አይኖራቸውም በኢትዮጵያ ውስጥ እና ይሄን የመሰለ ነገር ያመጣል ወደ ዘር እንደገና ወደ እንስሳ መመለስ ማለት እሺ ለሰጡን ማብራሪያ እንዲሁም መልእክት እጅግ በጣም አመሰግናለሁ ብርጋዴር ጀነራል በጣም አመሰግናለሁ እድሜና ጤና ይስጥዎት ሌላ ጊዜ ደግሞ እንደው በሰፊው ተገናኝተን ሌሎች ታሪኮችንም እንደዚሁ እንደምንጫወት ተስፋ አደርጋለሁ አንቺ ወጣት እኔ ደግሞ 80 አሁን ትንሽ እድሜ ከጨመረልኝ የሀገሬን ክፉ ሰላይ ወይም በጥብጥ ሰላይ ያየሁት 50 ዓመት ያለው አለመግባባት ይበቃኛል በሰላም ወደ ሚከድበት ሰማያዊ መሄድ ብቻ ነው የምፈልገው ሌላ ምንም
إثيوبيا هبتامنج إثيوبيا دغنو حزبوا إثيوبيا فتصمو يميت الله سو يلاتم يميت اللوات ليليو أملكاكت يلاتشو يه سوش ناتشو قلة سوش ناتشو حزبو طلو لينك أباتشو يقبال ننجي سوش لأمرا راي بكم زنبلو سلوهونو حزبو هو بلو من نسات مشال اللبات بزي بزي نو نيانتن لندنا إنك زيابير ستلينيان أني أجيك بطام أمسا قنال لهم ود أدماج التملكاتو تشاچن كبرغادير جنرال أسفا አህፈርም ጋር ያደረግነው ቆይታ ይሄንን ይመስል ነበር እናንተም ሐሳብ አስተያየታችሁን ኮሜንት ላይ አስፍሩልን መልካም ያደዋ በዓል ይሁንልን መልካም ጊዜ ተመኘው